በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት በተለያዩ ርዕሰ ጉዳዮች የምንዳስሳቸውን በዚህ በማህደረ ተዋህዶ አምላካችን በቸርነቱ በልባችን እንዲያሳድርልን እሱን ደጅ እየጠናን የቃሉ ባለቤት ከተለያዩ ምንጮች እየጠቀስን የሚያስተምረንን በእያንዳንዳችን ልቦና ጽላ ጽፎ ለፍሬ ለበረከት እንዲያደርግልን እየተማጸን ነው። ከቅድስት ቤተክርስቲያናችን መሰረታዊ ትምህርቶችም ሆነ ሌሎች ክርስቲያናዊ ህይወታችን የሚያነጹ ጉዳዮችን በማንሳት እየተማማርን እንገኛለን። ለዛሬም እንግዲህ እንደዚሁ በሌላ ርዕሰ ጉዳይ ማህደረ ተዋህዶ የምትመክረንን ለመነጋገር አምላካችን እዚህ አድርሶናልና ክብርና ምስጋና ለሱ ለቃሉ ባለቤት ለመድኃኔዓለም ይሁን። የሁላችን እናት የሁላችን አማላጅ ቃል ኪዳኗ ዘወትር ከክፉ ሁሉ የሚጠብቀን አዛኝት እናቱን መብርሃንም ስሟ የከበረ የተመሰገነ ይሁን። ውጫዊ ገጽታዎች በተመለከተ በተለይም በውስጥም በውጭም ንጹህ ልንሆን እንደሚያስፈልገን ዘርዘር ባለ መልኩ አምላካችን የሚያስተምረንን ለዛሬ እንዲህ መጽሐፍት የሚነግሩን እንከታተላለን። የምንሰማውን ለፍሬ ለበረከት ለህይወት ለመለወጥ እንዲያደርግልን የዘመናት ባለቤት ቸሩ መድኃኔዓለም አሁንም ፈቃዱ ይሁንልን። ምንም እንኳ በርዕስነት የተነሳንበት ከውስጥም ሆነ ከውጪ ንጹህ ልንሆን እንደሚያስፈልገን ብናጠይቅም ብንናገርም ርዕሰ ጉዳያችን ዋናው የዛሬው መልእክት የሚያጠነጥነው ውጫዊ ገጽታዎችን በተመለከተ ነው። በውስጡ ሌሎች የምንመለከታቸውም ጉዳይ ስላሉ ነው። በብሉይ ኪዳንና በሐዲስ ኪዳን ተወግዟል ይላል የመጀመሪያው ነጥባችን። መድኃኒታችን ኢየሱስ ክርስቶስ የውጫዊ ገጽታን ፍቅር በማውገዝ ለግብዞቹ ለጻፎችና ለፈሪሳውያን በተግሳጽ ቃል እንዲህ ብሏቸዋል። እናንተ ግብዞች ጻፎችና ፈሪሳውያን፣ በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጭቱን ውጭ ስለምታጠሩ ወዮላችሁ ወዮላችሁ። እናንተ ግብዞች ጻፎችና ፈሪሳውያን፣ በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ ብሏል ማቴዎስ ምዕራፍ 23። በብሉይ ኪዳንም የእግዚአብሔር አመለካከት ተመሳሳይ ነበር። እግዚአብሔር አምላክ የአይሁድን የሃይማኖት መግለጫዎች አይቀበላቸውም። በመሆኑም በጉባኤ መሰብሰባቸውን፣ በዓላቶቻቸውን፣ ጾማቸውን፣ ጸሎታቸውን፣ ዕጣናቸውንና መስዋዕታቸውን በንጹህ ልባቸው ስለማያቀርቡት ሙሉ ለሙሉ አይቀበላቸውም ነበር። በትንቢተ ኢሳይያስ ውስጥ እግዚአብሔር አይሁድን እንዲህ ብሏቸዋል። የመስዋዕታችሁ ብዛት ለእኔ ምን ይጠቅመኛል? የሚቃጠለውን የአውራ በግ መስዋዕትንና የፍሪዳን ስብጠ ግቢ ያለው በጉባኤ መሰብሰባችሁን አልወድም። ዕጣናችሁ በእኔ ዘንድ አጸያፊ ነው። መባዎቻችሁና በዓላቶቻችሁ ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ልታገሳቸውም ደክሜያለሁ። እጃችሁንም ወደ እኔ ብትዘረጉ ዓይኔን ከእናንተ ሰውራለሁ፣ ልመናም ብታበዙ አልሰማችሁም፣ እጆቻችሁ ደም ተሞልተዋልና ብሏል ትንቢተ ኢሳይያስ ምዕራፍ 1 11። እግዚአብሔር አምላክ ከምንም ነገር አስቀድሞ የሚመለከተው የውጭ ገጽታን ሳይሆን ልብን ነው። ይህን አስመልክቶ እንዲህ ብሎናል፣ አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። ልጅ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ። ምሳሌ ምዕራፍ 4 ቁጥር 23 እንዲሁም ምሳሌ ምዕራፍ 23 ቁጥር 26። መልካም ሥራ ከልብና በፍቅር ካልሆነ በእግዚአብሔር ዘንድ ተቀባይነት የለውም። እግዚአብሔር የሚወደው ውጫዊ ገጽታዎችን ሳይሆን ውስጣዊ ሰብዕናን ነው። እርሱ የሚወደው የሰውን በጎና ጥልቅ ስሜት እንዲሁም ፍቅርን እንጂ ምንም ፋይዳ የሌላቸውን ውጫዊ ድርጊቶችን አይደለም። ከንጹህ ወይም ከትሑት ልብ የሚቀርብ ጸሎት ተቀባይነት አለው። የክፉ ሰው ጸሎት ግን በእግዚአብሔር ዘንድ ተቀባይነት የለውም። በዚህ መሰረት እግዚአብሔር የተቀበለው የቀራጩን ጸሎት ነው። የፈሪሳዊው ጸሎት በኩራት በጉራና ሌሎችንም በመርገም የተሞላ ስለነበረ እግዚአብሔር አልተቀበለውም። ከዚህ በተጨማሪ እግዚአብሔር እጆቻችሁ ደም ተሞልተዋልና ያላቸውን ሰዎች ጸሎት አልተቀበለም። ኢሳይያስ ምዕራፍ 1 ቁጥር 15። ይህም በተመለከተ መጽሐፍ ቅዱስ እንዲህ ይለናል፣ የኃጥአን መስዋዕት በእግዚአብሔር ዘንድ አጸያፊ ነው። ምሳሌ 15 ቁጥር 8። የኃጥአን መስዋዕት አጸያፊ ነው፣ ይልቁንም በክፉ ሐሳብ ሲያቀርቡት
አጸያፊ ነውም ብሏል። ምሳሌ 21 ቁጥር 27 ህግን ከመስማት ጆሮን የሚመልስ ጸሎቱ አጸያፊ ናት። ምሳሌ 28 ቁጥር 9 በዚህ መሰረት ትኩረታችን ሊሆን የሚገባው የማንኛውም ውጫዊ ንጽህና መገኛ በሆነው በውስጣዊ ንጽህና ላይ ነው። ውስጣዊ እንጂ ውጫዊ ንጽህና አያስፈልግም። አንዳንድ ጊዜ አንዳንድ ሰባኪያን አለቆችና መምህራን ሁሉንም ነገር ለውጫዊው ንጽህና በመስጠት በዚያ ላይ ሲያተኩሩ ይስተዋላሉ። ይህን በአንዲት ልጃገረድ ላይ ምሳሌ አድርገን ብንወስድ ሰዎች ውጫዊ ገጽታዋን በመመልከት ቀሚሷ ያምራል ወይስ አያምርም? ያደረገቻቸው ጌጣጌጦች ውድ ናቸው ወይስ ርካሽ? በማለት ያነጻጽራሉ። በስብከታቸው ውስጥ እነዚህን በመሰሉ ተራና ሐላፊ ጉዳዮች ላይ ሲያተኩሩ ይታያሉ። እነዚህ ሰዎች በልብ ውስጥ ያለውን ውስጣዊ መነሳሳት በመርሳት ትህትና ወደ ጎደለው ህይወት ይገባሉ። ትኩረት የሚያስፈልገው ለውስጣዊ ጉዳይ ነው። ይህም እግዚአብሔርን በመወደድ ቅድስናን በመወደድና የልብ ንጽህናን በመውደድ ላይ ሊሆን ይገባል። ልብ ንጹህ ሲሆን ልጃገረዲቷ ውድ በሆኑ ጌጣጌጦቿ እንድታጌጥ የሚመሯትን መነሳሳቶች ያጠፋላታል። በዚህ ጊዜ እርሷ ራሷ እነዚህን ገጽታዎቿን ሙሉ ለሙሉ ትረሳቸዋለች። ተግሳጽ፣ ብጥብጥና ጫና ጸባይን ለመለወጥ የሚረዱ ምክንያቶች አይደሉም። የሚለውጡት ውጫዊ ገጽታዎችን ብቻ ነው። ልብ ግን ተመሳሳይ ፍላጎቶቹንና ምኞቶቹን እንደያዘ ያለ ለውጥ ወይም ያለ ምንም ለውጥ ይቆያል። እንዲያውም በፊት ከነበሩት ጸባዮቹ ሌላ ማጉረምረም፣ የሰውን ስሜት መጫንና ጥርጥር ተጨማሪ ሆነው ይመጣሉ። ከዚህ በተቃራኒ ልብ ንጹህ ከሆነ ማንኛውንም አይነት ጠቃሚ ምክር ይቀበላል፣ ያመሰግናል፣ ከዚህም በሚበልጡ መንፈሳዊ መንገዶችም ያከናውናቸዋል። ሌላው ምሳሌያችን ጸጉሩን የሚያሳድግና አሮጌ ልብሶችን የሚለብስ ወጣት ነው። እንዲህ ያለው ነገር ከአንድ ሃይማኖተኛ ወጣት የሚጠበቅ ምግባር አይደለም። እንዲህ አይነቱ ሰው ወንድነትን ማለት ምን ማለት እንደሆነ ወይም ወንድነት ማለት ምን ማለት እንደሆነና የብርቱ ሰብእና መገለጫዎች ምን እንደሆኑ የማያውቅ ሰው ስለሆነ ከሰዎች ዘንድ ክብር ሊያገኝ አይችልም። ከዚህ ሁሉ በላይ የልብ ንጽህናን እንዴት ሊያገኝ ይችላል? አይችልም። አንተ ግን እነዚህን ሁሉ ትክክል አለመሆናቸውን ሙሉ ለሙሉ ስትረዳ እነዚህን ስህተቶች ያለምንም ተግሳጽና ኃይል ካንተ ዘንድ ልታስወግዳቸው ትችላለህ። የወጭቱ ውስጥ በቆሻሻ ተሞልቶ ውጭውን ማጥራት ምንም ጥቅም የለውም። ውስጥን ማጥራት ይበልጥ ጽኑና ጥብቅ ሊሆን ያስፈልጋል። ይህ በሚሆንበት ጊዜም በውስጡና በውጭው መካከል ምንም አይነት ቅራኔ ሳይፈጠር ስለሚሆን ለውጡ እርግጠኛ ለውጥ ነው። በዚህ ጊዜ አንድ ሰው ከውጫዊ ግፊት ለማምለጥ ሲል ምንም አይነት ጫና አይደርስበትም። በውጪ ለሚገለጡ ስህተቶች የሚመሩትን ውስጣዊ ምክንያቶችን ለማከም የሚያስችለንን መንገድ እንፈልግ። ውሸትን እንደ ምሳሌ አድርገን እንውሰድ። የሚዋሽን ሰው ስለ ውሸት በመስበክ ወይም ስለ ውሸቱ በመገሰጽ መለወጥ ይቻላል? ለእርሱም ሆነ ለሚያመጣው ለውጥ ውጤታማነት የዋሸባቸውን ምክንያቶች ፈልጎ ማወቅ ይበልጥ ጠቃሚ አይደለምን? ይህ ሰው የዋሸው ከፍርሃት ወይም ከጉራ ወይም ከስንፍና ወይም አንድ የሆነ ጥቅም ለማግኘት ከሚደረጉ ምክንያቶች ሊሆን ይችላል። እንዲህ አይነቱ ነገር ከቸልተኝነት ወይም ከልማድ የሚመጣ ከሆነም ያለምንም ምክንያት ይዋሻል። በሰዎች ላይ መቀለድ የሚያስደስተው ከሆነም ለፌዝና ለቧልት ሲል ይዋሻል። ስለሆነም የመዋሸትን ምክንያቶች ፈልገን በማግኘት ልናከማቸው ያስፈልጋል። መዋሸት መልካም አለመሆኑንም ለሚዋሸው ሰው ማሳመን አለብን። ከውሸት እንዲላቀቅም ተግባራዊ የሆኑ ምክንያቶችን ልንሰጠው ወይም ውሸትን የሚተኩ ትክክለኛ አማራጮችን ልናቀርብለት ይገባናል። ለምሳሌ ለተጠየቀው ጥያቄ መልስ ከመስጠት ወይም ሌላ ጥያቄ ከማቅረብ ራሱን በመቆጠብ ዝም ማለት ይቻላል። ስህተትን በውሸት ከመሸፋፈን ይልቅ ለተሰራው ስህተት ይቅርታ መጠየቅ ይበልጣል። ጉራና በሌሎች ሰዎች ላይ ማፌዝ ትክክል አለመሆኑን እመን። ከዚህ በተጨማሪ እውነተኛ ሰው በመሆን ውስጥ ከሰዎች እምነትና ክብር ለማግኘትህ እርግጠኛ ሁን። በዚህ አይነት መንገድ የውስጡንና የውጭውን ስህተት ማስወገድ እንችላለን። በዚህ መሰረት የውጭውን ሙሉ ለሙሉ መዘንጋት ግን የለብንም። ግን እንዴትና ለምን? ውጭውንም መርሳት የለብንም። ቀጣዩ መልእክታችን ነው። ስለ ውስጠኛው መጨነቅ አለብን ማለት ውጫዊ ድርጊቶቻችንን መዘንጋት አለብን ማለት አይደለም።
እኛ ለሌሎች ምሳሌዎች መሆን እንጂ መሆን እንጂ ለበተሳሳቱ ስራዎቻችን ልናጠፋቸው አይገባንም። ይህን አስመልክቶ መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎናል፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ማቴዎስ ምዕራፍ 5 ቁጥር 16። የዚህ ቃል ዋና ዓላማ ልናከብር የሚገባን እግዚአብሔርን እንጂ እኛን እንዳልሆነ ለማስተማር ነው። ሐዋርያው ቅዱስ ጳውሎስም እንዲህ ብሎናል፣ በሰው ሁሉ ፊት መልካም የሆነውን አስቡ። ሮሜ 12 ቁጥር 17። የእግዚአብሔር ልጆች ሊሆኑ የሚገባቸው እንደዚህ ነው። ይህን አስመልክቶም ወንጌላዊው ቅዱስ ዮሐንስ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ የእግዚአብሔር ልጆች በዚህ የተገለጡ ናቸው ብሎ ነግሮናል። የመጀመሪያይቱ የቅዱስ ዮሐንስ መልእክት ምዕራፍ 3 ቁጥር 9 እና 10። መሰናክልን አስመልክቶም መድኃኒታችን ኢየሱስ ክርስቶስ ማሰናከያ ሳይመጣ አይቀርምና፣ ነገር ግን በእርሱ ጠንቅ ማሰናከያ ለሚመጣበት ሰው ወዮለት ብሏል። ማቴዎስ 18 ቁጥር 7። ከሚከተሉት ሁለት ነጥቦች አንጻር አንድ ሰው በውጪው መልካም ጠባይ ሊኖረው ያስፈልጋል። አንደኛ፣ ይህ ሊሆን የሚችለውም እግዚአብሔርን ከማክበር የተነሳ እንጂ ራስን ከማክበር አንጻር አይደለም። ሁለተኛ፣ ከውስጣዊ የልብ ንጽህና የተነሳ ውጫዊ ጠባይ ተፈጥሯዊ ሊሆን ይችላል። ውስጣዊ የልብ ንጽህና ከውስጥ ካላገኘህ ይህን ለማግኘት ራስን አበርታ። ሰው በልቡ ሞልቶ ካለው አፉ ይናገራል የሚለው ቃል ምንኛ እውነት ነው። አንዳንድ ሰዎችን ከማክበር አንጻር ውስጣዊ ስሜቶችህ ገና ያልነጹ ከሆኑ ባንደበትህ በእነርሱ ላይ ኃጢአት ለመስራትህ ምክንያት አይሆንም። ይህን የምታደርግ ከሆነ ልብህና አንደበትህ ባንድ ይፈረጃሉ። በዚህ ጊዜ አንደበትህን ከጥፋት ታድን ዘንድ ልትጠነቀቅ ይገባሃል። ቀስ በቀስም ልብህን እንዳንደበትህ ልትገራው ትችላለህ። አንድ ሰው መልካም እንዲሰራ መጫንና የሰዎችን ክብርና ፍቅር እንዲያገኝ ማድረግ የውጫዊ መልካም ጠባይ አስፈልጋጊ ክፍሎች ናቸው። ይህን ማድረግ ደግሞ ራስን አጥብቆ መቆጣጠር እንጂ ግብዝነት አይደለም። ራስን በውጪ መቆጣጠር ጠቃሚም አስፈልጋጊም ነው። ሰው የንጽህና ህይወትን እንዲያገኝ ከወደደ ይህ ሊረዳው የሚችል አንዱ የልምምድ መንገድ ነው። የውጫዊው ተገቢ ገጽታ ከውስጣዊው ጋር የተስማማ ይሆን ዘንድ ውስጣዊውን አጽዳ። ይህ ነገር ከውስጠኛው ጋር ተነጻጽሮ መልካም ካልሆነ ግን እንዳትወድቅ ይሆን። አንተ ከውስጥም ሆነ ከውጪ ንጹህ ልትሆን ያስፈልግሃል። ስለዚህ ሁለቱንም ለማግኘት ሞክር። ከአንዱ ጫፍ ከጀመርክ ከሁለተኛውም ጫፍ ጀምር። በውጪ የራስህ ዘብ መሆንህ የሚደገፍ ነገር ቢሆንም በዚህ ብዙ የምትደሰት አይሆን። ውስጣዊውን ንጽህናም ጨምረህ ያዝ። ከሁሉም የጽድቅ ሥራዎች መካከል ይህ ቀዳሚ ልምምድ ይሁን። ሌላው ነጥብ ቅድስናን አስመልክተው የሚደረጉ ልምምዶች ናቸው። ለምሳሌ ጾምን ውጫዊ ጠባይና ውስጣዊ ድርጊት አድርገን በምሳሌ ልንወስደው እንችላለን። ጾም ሥጋ ከሚፈልገው ምኞት የሚከለከልበትና ለተወሰኑ ሰዓታት ከምግብ የሚታቀብበት ተራ ውጫዊ ጽድቅ አይደለም፣ ሰው ስተት ከመስራት የሚከለከልበትም እንጂ። በመሆኑም ስጋን መቆጣጠር ራስን ከመቆጣጠር ጋር አቻ ለአቻ ሊጓዝ ይችላል። ሰው በውስጥ ካለው መንፈሳዊ ደረጃ ላይ ካልደረሰ ግን ጾሙን ቢያፈርስ ወይም ያገኘውን ቢበላ ይሻለዋል ማለት አይደለም። ይህን የሚያደርግ ከሆነ ሰውየው የሚወድቀው በስጋም በነፍስም ነው። ስለሆነም ሰው በውስጡ ያለ ልቡን በውጭ ከሚጾመው ስጋው ጋር አንድ ለማድረግ ሊያለማምደው ያስፈልገዋል። ይህ ደግሞ ትግል፣ ጊዜና ልምምድ የሚጠይቅ ቢሆንም ሰውየው ይህን በእግዚአብሔር ጸጋ ሊያገኘው ይችላል። እዚህ ላይ ውጫዊውንና ውስጣዊውን ደረጃ የምናነጻጽርበት ሚዛን ማስቀመጥ ያስፈልገናል። የዚህ ሚዛን መመሪያም የሚዛኑ አንድ ወገን ከሌላኛው አንድ ወገን ከፍ የሚል ከሆነ ዝቅ ያለውን ወገን ከፍ ወዳለው ወገን ከፍ ማድረግ ነው በሚለው የሚወሰን ነው። እግዚአብሔር ልብን ስለሚመለከት ተገቢ በሆነ ውጫዊ ጠባይ ብቻ አትደሰት። ምንጊዜም ልብህን ለማንጻት ታገል። በውጭ ያለ መልካም ጠባይህን ውስጣዊውን መልካም ድርጊት ለማግኘት የምታለማመድበት ወይም የምታዘጋጅበት ቀላል መንገድ አድርገህ ውሰደው። ብዙ ጊዜ ውጫዊው ንጽህና ለውስጣዊው ንጽህና ምክንያት ነው። ለምሳሌ አንድ ወጣት ከውስጣዊ ስጋ ምኞትና ለንጽህና ከማይስማሙ ተራ ስሜቶች ጋር ትግል ሲገጥም ውጊያው የሚያስጨንቁና የረከሱ ህልሞች ሊያሳየው ይችላል።
ታዲያ እንዲህ ያለው ሰው በውጭ ሊያሳይ የሚገባው ጠባይ ውስጡ ከውጭ ጋር ያለውን መስማማት የሚያረጋግጥ መሆን አለበት ማለት ነው። ይህ ሊሆን አይችልም። ይህ ካልሆነልኝ የሚል ከሆነ ግን ራሱን ሊያጠፋ ይችላል። ከዚህ በተጨማሪ የህሊናንና የልብን ኃጢአቶች ከመጨመር ሌላ የድርጊት የስሜትና የስጋ ኃጢአቶችን ይጨምራል። እንዲህ አይነቱ ሰው በውጪ ለራሱ ዘብ ሆኖ በንቃት መጠበቁ ውስጣዊውን ንጽህና እንዲያገኝ ይረዳዋል። በመሆኑም ከውጪ ጋር ብቻ ራሱን በመጠበቁ ወይም ከውጪ ብቻ ራሱን በመጠበቁ አይደሰትም። ስለሆነም ተስፋ በመቁረጥ ውስጥ ሆነህ ውስጤ ንጹህ እስካልሆነ ድረስ ውጪዬ ቢነጻ ምን ጥቅም አለው? ሐሳቤ ዘማዊ እስከሆነ ድረስ የሰውነቴ ድንግልና ጥቅሙ ምኑ ላይ ነው? አትበል። እንዲህ እንድትል የሚያደርግህ ተስፋ በመቁረጥና በኃጢአት ውስጥ እንድትወድቅ የሚጋብዝህ የዲያብሎስ ውጊያ ነው። ውጫዊ መቋቋምህ ኃጢአትን መካድህን ያመለክታል። በዚሁ ላይ ታዲያ ሐሳብን መቋቋምህን ጨምረህ ያዝ። በመጨረሻም እግዚአብሔር አንተን ለመርዳት ጸጋውን እንደሚልክልህ እርግጠኛ ሁን። በውጭ ስላለ መታመንህ በእርሱ እስከ ተጠለልክና የእርሱን እርዳታ እስከ ጠየቅክ ድረስ እግዚአብሔር ይረዳሃል። ጥቂት በተባለው ውጫዊው ንጽህና ታማኝ ከሆንክ እግዚአብሔር ብዙ የተባለውን ውስጣዊ ንጽህና ላንተ ያድልሃል። ታዲያ በዚሁ ተመሳሳይ ጊዜ እግዚአብሔር ልብን እንደሚፈልግ አትዘንጋ። በውስጥህም መታገልን አታቋርጥ። የውስጥ ሐሳቦችን በመቃወም ወደ ውጊያው አውድ ግባ። ይህን ካደረክ የስጋንና የስሜትን ውጊያ ድል እንደነሳህ የውስጥ ሐሳቦችንም ድል ትነሳለህ። እነዚህ ሁለት ነገሮች እርስ በርስ ይደጋገፋሉ። በውጭ ያለህ ግንዛቤህ በውስጥ ካሉ ብዛት ያላቸው ውጊያዎች ይጠብቃል። ሌላው ቢቀር በተመሳሳይ ጊዜ በሁለት የውጊያ አውዶች ላይ አትሳተፍም። ውጫዊው ግንዛቤህ በሕይወትህ ዘመን ሁሉ ለራስህ ዘብ እንድትቆም ከማድረጉም በላይ ውስጣዊውን ግንዛቤ እንድትለማመድ ይረዳሃል። በዚህ ሁሉ ላይ እግዚአብሔር ስለ ታማኝነትህ ዋጋ አድርጎ ከላይ የሚልክልህ ጸጋ ይደመርልሃል። ጀማሪ ሰዎች ውጫዊ ውጊያን በማሸነፋቸው ሊደሰቱ ይችላሉ። ጥቂት ቆይተውም ወደ ልብና ወደ ህሊና ንጽህና ወደሚመሩትና ይበልጥ ከባድና ጥልቅ ወደ ሆኑት ውስጣዊ ውጊያዎች ይሸጋገራሉ። በዚህም ልብ የእግዚአብሔር ቤተ መቅደስ ይሆናል። የልብ ንጽህና ማለት ኃጢአትን መቃወምና መጥላት ማለት ነው። የልብ ንጽህናን ያገኘ ሰው ውጫዊ ውጊያዎችን ድል ለመንሳት ይረዳዋል። ስለሆነም እንደነዚህ አይነቶቹ ውጊያዎች በእርሱ ላይ ምንም አይነት ኃይል አይኖራቸው ማለት ነው። ኃጢአት ወደ ሰው የሚመጣው እርሱ በማይገነዘበው በህልም ከሆነ ንቁ ያልሆነው ህሊናው ሙሉ ለሙሉ ስለሚነቃ ይቃወመዋል። ስለሆነም ልቡና ህሊናው ኃጢአትን ስለሚቃወሙት በህልሙ እንኳ ቢሆን ኃጢአት አይሰራም። ምናልባት ኃጢአት ይፈጸም ዘንድ ሰውየውን የግድ የሚጫነው ከሆነ ልቡ ኃጢአትን ለመስራት ስለተቃወመው ሙሉ ለሙሉ ይነቃል። በዚህ ጊዜ ኃጢአትን ሊያደርግ አይችልም። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ይህን የሚናገረውና ሐዋርያው ቅዱስ ዮሐንስ የተናገረው የእግዚአብሔር ቃል በእርሱ ተግባራዊ ይሆናል። የዚህን ቃል ማብራሪያ ሐዋርያው ሲናገር ዘሩ በእርሱ ይኖራልና ብሏል። ከዚህም በተጨማሪ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን በማለትም ተናግሯል። በዚሁ በአንደኛ ዮሐንስ ምዕራፍ 5 ቁጥር 18 ልብ ንጹህ ሲሆን ሁሉም የጽድቅ ሥራዎቹ መንፈሳዊ መነሳሳት ይኖራቸዋል። ከዚህ ሁሉ በላይ ደግሞ ሁሉም የሚከናወኑት ስለ እግዚአብሔር ብቻ ተብለው ይሆናል። ሌላው ነጥባችን ስለ እግዚአብሔር እንጂ ስለ ሰው አይደለም የሚለው ነጥብ ነው። አንድ ሰው መልካም የሚሰራው በሌላው ወይም በሌሎች አይን ፊት ከፍ ብሎ እንዲታይ መሆን የለበትም። በሰውም ሆነ በሰዎች ፊት ቢያደርገውም ሁለቱም ድርጊት የሚጠቃለሉት ወደ ግብዝነት በሚመሩት በከንቱ ውዳሴ ኃጢአት ውስጥ ነው። መድኃኒታችን ኢየሱስ ክርስቶስ ስለ ጻፎችና ስለ ፈሪሳውያን የተናገረው ቃል እውነት ነው። ለሰውም እንዲታዩ ሥራቸውን ሁሉ ያደርጋሉ በማለት ማቴዎስ ምዕራፍ 23 ቁጥር 5 በመሆኑም እነርሱ የውጭ ገጽታዎችን በመውደድ ኃጢአት ይወድቃሉ። ማንኛውንም አይነት መልካም ሥራ ቢያደርጉም እንኳ ሥራው እውነተኛ መልካም ሥራ አይደለም። ምክንያቱም መልካም ሥራ የተባለው ሥራ ራስን ከመውደድና ከንቱ ውዳሴን ከመውደድ ጋር የተዋሃደ ስለሆነ ዓላማው
ንጹህ አይደለም። ዓላማው የእግዚአብሔር ፍቅር አይደለም። መልካም የሆነውን መውደድ ለራሱ ብቻ እንጂ ለሌላው ስላልሆነ ይህ ጤናማነት አይደለም። እዚህ ላይ አንድ ሰው ሰዎች እንዳያዩን ወይም ላደረግነው ነገር እንዳያመሰግኑን ሲባል በሰዎች ፊት መልካም ማድረግ የለብንም ማለት ነውን ብሎ ሊጠይቅ ይችላል። መጽሐፍ ቅዱስ በሰው ሁሉ ፊት መልካም የሆነውን አስቡ ብሎ ስለሚናገር በርግጥ መልካም የሆነውን ነገር ሁሉ ማድረግ ይገባል። ሮሜ ምዕራፍ 12 ቁጥር 17 ስለ ምስጋና سنነጋገር ሐዋርያትና ቅዱሳን አባቶች በሰዎች መመስገናቸውንም እናነሳለን። እነርሱ ከሞቱ በኋላ እንኳን በሰዎች እየተመሰገኑ ነው። ይግን ኃጢአት አይደለም። ጻድቅ ሰው ስለ ሰዎች ውዳሴ ሲል መልካም ማድረጉን መተው ምክንያታዊ አያደርገውም። ታዲያ እነዚህን ሁሉና በትእዛዛት ውስጥ መልካም ማድረግን በሚስጥር ስለመፈጸም የተጠቀሱትን ቃላት ጎን ለጎን ማስኬድ ምን ይችላል? እንዴት ነው? ይህን አስመልክቶ መድኃኒታችን ኢየሱስ ክርስቶስ እንዲህ ይለናል። አንተ ግን ስትጸልይ ወደ ልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ያስረክብሃል ብሏል በማቴዎስ ወንጌል ምዕራፍ 6 ቁጥር 6። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራህ አይወቅ ማቴዎስ ምዕራፍ 6 ቁጥር 3። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ ፊትህንም ታጠብ ማቴዎስ ወንጌል ምዕራፍ 6 ቁጥር 18። እነዚህን ቃላት ከህይወታችን ጋር የምናስማማቸው እንዴት ነው? አንደኛ የምትችለውን ያህል መልካም ስራህን በስውር አድርግ። ብዙ ጊዜ ይህን ለማድረግ ሊያዳግትህ ይችላል። ምክንያቱም ወደ ቤተ ክርስቲያን የምትሄደው የምትጸልየው ጉባኤ የምትካፈለው የምትቆርበው አጽዋማትን የምትጾመው በሰዎች ሁሉ ፊት ስለሆነ ነው። ምናልባትም በቤተ ክርስቲያን ውስጥ ያለ አገልግሎት በሰዎች ፊት የሚታወቅም ሊሆን ይችላል። አንዳንድ ጊዜ በቤተ ክርስቲያን ውስጥ ያለው ነዳያንን የመመገብ ምጽዋት በሰዎች ፊት የሚታወቅ ይሆናል። እነዚህን ጉዳዮች መፈጸም የምትችለው እንዴት ነው? ሁለተኛ አንተ የሰራውን መልካም ስራ ሰዎች ቢያውቁ ኃጢአት አይደለም። ኃጢአት የሚሆነው የመልካም ስራን ዓላማ ሰዎች እንዲመለከቱትና አንተን በዚህ ምክንያት እንዲያወድሱህ ማድረግህ ነው። መድኃኒታችን ኢየሱስ ክርስቶስ እንግዲህ ምጽዋት ስታደርግ ግብዞች በሰው ፊት በሰው ዘንድ ሊከበሩ በመኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ ብሎ የተናገረው ይህን ለማስረዳ ስለወደደ ነው። ማቴዎስ ምዕራፍ 6 ቁጥር 2 ለሰው ይታዩ ዘንድ። ከዚህ በተጨማሪ ጌታችን ኢየሱስ ክርስቶስም እንዲህ ብሏል፣ ለሰው ይታዩ ዘንድ በመኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉ ማቴዎስ ምዕራፍ 6 ቁጥር 5። ከዚሁ ጋር በተዛመደም ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና ብሏል በዚሁ በማቴዎስ ወንጌል ምዕራፍ 6 ቁጥር 16። ከዚህ በግልጽ የምንረዳው ዓላማው በሰዎች እንዲታይና ምስጋናም ከነርሱ እንዲቀርብበት በማሰብ የተደረገ መሆኑን ነው። እንዲህ ያለው ነገር ልታይ ባይነት ወይም ውጫዊ ገጽታን መውደድ ይባላል። ስለሆነም መልካም ስራን ልታይ ባይነትን በማስወገድ ከልብ ልትሰራ ይገባል። ዓላማህን ሰውር እንጂ ከሰዎች ምስጋና ለማግኘት ለታይታ አታቀርበው። እንዲህ ካለው ነገር ራቅ። ከዚህ በኋላ ሰዎች የሰራውን መልካም ስራ ቢያውቁትም እንኳን ብዙ አትጨነቅ። ሶስተኛ ከሰዎች እይታ ተከለል። ካወቁ ግን ይህ ልብህን አያውከው። ድርጊቱን ለመርሳት ሞክር እንጂ ትኩረት አትስጠው። ከዚህ አንጻር ሐዋርያው ቅዱስ ጳውሎስ ስለ ራሱና ስለ ወንድሞቹ አገልግሎት እንዲህ በማለት ተናግሯል፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 8 የሐዋርያው ልብ በመልካምም ሆነ በክፉ ወሬ አልታወከም። ታላቁ አባት ቅዱስ መቃርስም እንዲህ ብሏል፣ ለክብርም ሆነ ለውርደት ምንም አይነት ጥንቃቄ እንደማያደርግ እንደ ሞተ ሰው ሁን ብሏል። አራተኛ ምስጋና ወደ ጆሮህ ደርሶ ባንተ ከተደመጠ ወደ ልብህ እንዲገባ አትፍቀድለት። ይልቁንም ይህን ስለምታሸንፍበት ስለ ድካምህና ስለ ኃጢአትህ አስታውስ። አምስተኛ ግልጽ በሆኑ ድርጊቶችህ ውስጥ እንኳ አንዳንድ ነገሮችን ልትሰውር ትችላለህ። ለምሳሌ ሰዎች መጾምህን ሊያውቁ ይችላሉ። ይሁን እንጂ በቀን ውስጥ ለምን ያህል ሰዓት እንደምትጾምና ምን አይነት ምግብ እንደምትመገብ መሰወር ትችላለህ። ጥቂቶች ይህን ቢያውቁም ብዙዎች ግን ይህን እንዲያውቁ አትፍቀድላቸው። ምጽዋትን አስመልክቶም ይህ ሊደረግ ይችላል።
ይህ ማለት ሰዎች መስጠትህን እንጂ ምን እንደሰጠህ አይወቁ ማለት ነው። ሰዎች መጸለይን ያውቃሉ እንጂ በመጸለይበት ጊዜ ልብህ ያለበትን ሁኔታ ሊያውቁ አይችሉም። አንዳንዶች በጉባኤ በሚደረጉ ጸሎቶች ላይ ለምሳሌ በቅዳሴ ውስጥ ካህናት የሚጸልዩበትን ጸሎት ሊያውቁ ይችላሉ። ይህን በማስመልከት እኔ ካህኑን የምመክረው በዙሪያው የሚያደምጡት ሰዎች መኖራቸውን ሙሉ ለሙሉ እንዲረሳና በእግዚአብሔር ፊት በመቆሙ ላይ ብቻ ትኩረት እንዲያደርግ ነው። ይህን በሚያደርግበት ጊዜም ሰዎች ቢሰሙትም ባይሰሙትም እርሱ ከጌታው ጋር መነጋገሩን ብቻ ያስባል። ካህኑ የሚያዳምጡትን ሰዎች ለማስደሰት በማሰብ የሚጸልይ ከሆነ ግን በታይታ ኃጢአት ይወድቃል። በዚህ ጊዜ ጸሎቱን የሚያደርሰው ለእግዚአብሔር ሳይሆን ለሰዎችና ለራሱ ነው። ብዙ አገልግሎቶችን የሚሰጥ ከሆነና በልቡ በእነዚህ አገልግሎቶች ሰዎችን ለማስደሰት የሚጥር ከሆነ ለውድቀት የተጋለጠ ሰው ነው። መንግሥተ ሰማያትን ለማገልገል የማይጥር ካህንም መጨረሻው ውድቀት ነው። ይህ ካህን ውድቀቱ በታይታ ይሆናል። እነዚህ ሁሉ ድርጊቶች ተራ እንቅስቃሴዎች ከሆኑ መንፈሳዊነት የጎደላቸው ፕሮጀክቶች ይሆናሉ። ይህን ርዕስ አስመልክቶ ብዙ መናገር ቢቻልም በዚሁ እንደመድመዋለን። ጸጋ እግዚአብሔር ጥቂት እንድንኖር የሚፈቅድልን ከሆነ በሌላ ጊዜ እንደምንመለስበት ተስፋ እናደርጋለን ይላሉ ይህንን የጻፉት የግብጽ ኦርቶዶክስ ቤተክርስቲያን ፓትርያርክ የነበሩት ቅዱስነታቸው አቡነ ሺኖዳ ሶስተኛ። በረከታቸው ይድረሰንና መንፈሳዊ ውጊያዎች የዲያብሎስ ውጊያዎች ሁለተኛ መጽሐፍ ከተባለው ነው በትርጉም ያገኘነው ወደ እናንተ የሚያደርሰው። እግዚአብሔር አምላካችን እንግዲህ እንደተባለው ውጭውን ብቻ ሳይሆን ውስጣችን የበለጠ መጽዳት፣ የበለጠ መለወጥ፣ የበለጠ ከእግዚአብሔር ጋር መገናኘት ያለበት የውስጥ ንጽህና፣ የውስጥ ቅድስና፣ በውስጥ ያለን ትህትና፣ በውስጥ ያለን ለሱ ያለን ፍቅርና አክብሮት መሆን አለበት። ያ የውስጡ ንጹህ ከሆነ ጥሩ ከሆነ ለውጫዩ የሚያስጨንቀን ነገር አይኖርምና በማለት ነው። እንግዲህ በትምህርቱ በውስጡ ብዙ ነገር እንዳገኘን ተስፋ እናደርጋለን። አምላካችን አሁንም ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በቀጣዩ መድኃኔዓለም እድሜውን ለሁላችንም በቸርነቱ ያበድረን። ስንገናኝ ደግሞ እንደዚሁ በቀጣዩ በሌላ ርዕሰ ጉዳይ ተመልሰን እንመጣለን። ማህደረ ተዋህዶ እንደ አምላካችን ፈቃድ እንግዲህ በየቀኑ ቢያንስ አንዳንድ ፕሮግራሞችን ወደ እናንተ እያደረስን ያለ ነው። እንዳይበዛባችሁ ማለት ነው እንጂ ሁለትም ሶስትም በአንድ ቀን ማድረስ ይቻላል። ግን ይህንኑ ለህይወት ለፍሬ ለበረከት አድርግልን እያል እየሰማን እንድንለወጥ አምላካችን ጥበቡን ማስተዋሉን እንዳይነፍገን ፈቃዱ ይሆንልን። የቀጠሮ ሰዎች ይበለን። ዲያቆን ጥበበ ማሞ ነበርኩኝ አብራችሁ የቆየሁት። ያስተማረም የመከረም በልብ የሚያሳድርም ለፍሬ የሚያደርስም አምላካችን ነውና ከሳሽ ወቃሽ ፈራጅ እንዳይሆንብን በእያንዳንዳችን ልቦና ጽላት ጽፎ የምንለወጥበት ማስተዋሉ እንዲያድለን የአምላካችን የቃሉ ባለቤት ፈቃዱ ይሁንልን። ያዛኝቱ የመብርሃን አሁንም ልመናዋ ጸሎቷ ቃል ኪዳኗ ከሁላችን ጋር ይሁን። የሁላችንም መጨረሻ የፍቅር አምላክ እድሜ የሰጠን እሱ ያሳምርልን። ይቆየን።